ሽልማቱን በትትና አልቀበልም። ውድድር በመኖሩ ጥሩ የሰራን በማበረታት አጥብቄ አምናለሁ። ግን ሰው ነኝና ደግሞ የራሴ ሐሳቤና መንገድ አለኝ። ውድ የጉማ አዋርድ አዘጋጆች ለሁሉም ድርጅት በቅድሚያ እንዳሳወቁት ሁሉ ለተከበረ ድርጅታችሁ ምንም አይነት የጩነትና ውድድር ክብር መድረክ አልሳተፍም ብዬ ቀድሜ አሳውቃለሁ። ለሌላ የሚገባው የስራ ጋሬ መበርከት ሲገባው ሽልማቱ ለምን እንዲህ ማድረግ እንደተፈለገ አልገባኝም። እኔና ህልኔ ግን ከእውነተኛ ክብሮት ጋር ሽልማቱን አንቀበልም። ካለብን የፖሊሲ ገደብ የታክስ አከፋፈል ተመንና ለሙያው ያለው ምቾት የማይስት ግንዛቤ እዚህ ሙያ ውስጥ መስራታችን እየሰራንም መቆየታችን በራሱ ለሁሉም የሙያ አጋሮቼ ትልቅ አሸናፊነት ነው። በውድድሩ ስማቸው አብሮኝ የተጠቀሰ የሙያ አጋሮቼ በችሎታ ከናንተ ኩል እንደደረስኩ ስለታሰብኩ ትልቅ ነገር ወደሞ ትልቅ ክብር ተሰምቶኛል። የውድድር አዘጋጆችም ከሙያ አጋሮቼ የሚተካከል ችሎታ አላት ብላችሁ ስላሰባችሁኝም ከልቤ ደስ ብሎኛል። እድሉን አግኝቼ እመሰራው የትኛውም ስራ የጥብ ስራ ክባሪዎቼ በፈቀዱልኝ ልክ በተለየ ህይወት አጋጣሚ ለማሳለፍ መነገር ያለበትን ታሪክ ለመከተብና ስሜትን ለማጋባት እንደሆነ ብቻ ሁሌም ይታሰብልኝ። ስለዚህ በግሌት ከየትኛውም ድድርና የጩነት ክብር መድረክ ራሴን አግልያለሁ። ወደፊትም ይህን ከግል አቋሜ ለስራዬ ካለኝ የተለየ ትርጉምና የስራዬን ወዳጆች ከማግበር እንጂ ከሌላ በፍጹም እንዳይታይብኝ አደራ እላለሁኝ። አመሰግናለሁኝ። ሳደምሴ ሳያት እንግዲህ በእንግሊዘኛና በአማርኛ ይህን መልእክት በፌስቡክ የኦፊሻል በሆነ ይቅርታ ኢንስታግራም ገጿ ገልጻለች። እንግዲህ በምርተዋናይነት በጉማ ታይታ ነበረ። ነገር ግን አልፈልግም ሽልማት አልፈልግም በማለት እንግዲህ በዚህ መልኩ ሽልማቱን ሳትቀበል ቀርታለች። ሰዓት በዚህ ምክንያት እንግዲህ ሶሻል ሚዲያው ላይ መነጋገር ሆናለች። ብዙ ጊዜ አነጋጋሪ በሆኑ ነገሮች ትታወቃለች። እውነት ይሄ ነገር ከልቧ ሽልማቱን ሳትፈልግ ለሌሎች አስባ ነው ወይስ ከሽልማቱ በኋላም መነጋገሪያ መሆን አስባ ነው ይህን ነገር ያደረገችው የሚል ጥያቄ ተነስቷል። ሳያት እንግዲህ ከዚህ በኋላ በግሌ የምሸለመው ምንም ነገር አልፈልግም፣ ለስራ አክብሮት ከሰጣችሁኝ ይበቃኛል፣ ሽልማት አይገባኝም በማለት ነው እንግዲህ የጉማ አዋርድን ሽልማትን እምቢ ያለችው። በኢትዮጵያ እንግዲህ በተለይ ለአርት ውስጥ ላሉ ሰዎች ትልቅ ከሚባሉ ሽልማቶች ውስጥ አንዱ የጉማ ሽልማት ነው። በዚህ ሽልማት ላይ እንግዲህ ታይታ በምርተዋናይነት ታይታ ተሸልማ ነበረ በእረኛዬ ማለት ነው። እሷ ግን አይ አልፈልግም አይገባኝም ለሌሎች ይገባል በማለት አልተቀበለችም። ለማንኛውም ሰዓት በዚህ መልኩ እንግዲህ ዛሬ ሶሻል ሚዲያው ላይ መነጋገር ይሆናለች። እናንተስ የሰዓት ሐሳብ እንዴት ታዩታላችሁ? እውነት ከልቧ ስለ ላርቱ አስባ ነው ወይስ አለመሸለሙ አነጋጋሪ ስለሆነ የበለጠ አነጋጋሪ እንዲያደርጋት ነው የሚለውን ነገር ነው ያይበት። እንግዲህ በግሌ ሐሳቧንና አመለካከቷን አከብራለሁኝ። ያው እሷ እንዳለችው እንግዲህ የግሌ ሐሳብ ነው፣ ስለዚህ የራሷ ምክንያት ይኖራታል። ለማንኛውም በዚህ መልኩ እንግዲህ አነጋጋሪውን አቀጥላለች። እስቲ በዙሪያው እንወያይበት፣ ጻፉልኝ። ብዙዎቻችን በመድረክ ስሙ የምናቀው ዶኩሌ በሚል ስሙ ሲሆን እናትና አባቱ ያወጡለት ስም ግን ወንደሰን ብራውን ይባላል። ተወልዶ ያደገው አዲስ አበባ ሲሆን ትምህርቱን በመድኃኔዓለም ትምህርት ቤት ተከታትሏል። ዶኩሌ ከሃይስኩል ትምህርቱ በኋላ አውቶሞቲቭ አጥንቶ ለረጅም ዓመታት ቤተሰቡና ራሱን በጋራጅ ስራ መካኒክ ሆኖ ሲያስተዳድር የቆየ ሲሆን ወደ ኮሜዲ ህይወቱ ማለትም ወደ ህዝብ ፊት ለመጀመሪያ ጊዜ ቀረበው የተጨቆኑ ቀልዶች በሚባለው የቀልዶች ስብስብ ላይ ነበር።
ብዙዎቻችን ዶክሊን የምናቃቸው በተለያዩ የጥበብ ስራዎቹ ነው። ከነዚህ ውስጥ እንግዲህ ብዙዎቻችን እንድናደንቀው እንድንወደው ያደረጉን ስራዎቹ መካከል ትኩስ ድንች፣ ሳጅን ዶክሌ፣ ሐኪሙን ያማክሩ፣ ሌቦቹ፣ ላይቭ አይዶል ወይ ደግሞ አይዶል ይገኙበታል። ዶክሌ የአምስት ልጆች አባት ሲሆን ለኮሜዲ ስራ ወደ አሜሪካ ከዛሬ 8 ዓመት በፊት ካቀና በኋላ እዛው በመቅረት ወደ ድሮው የመካኒክ ባለሙያነት ተመልሶ እሱና ቤተሰቦቹን በሚችለው ሲደግፍ ቆይቷል። ዶክሌ አሜሪካ ያለ አልፎ አልፎ በኮሜዲ ስራዎቹ ላይ ይሳተፍ ነበር። ዶክሌ የግሪን ካርድ ፍቃድ ባለማግኘቱ ከወጣ ጀምሮ ወደ ሀገር ቤት መመለስ አልቻለም ነበር። በዚህም በቤተሰብ ናፍቆት ሲሳቀይ እንደነበረ ጓደኞቹም ሆነ እሱ በተለያዩ ቃለ መጠይቆች ሲናገር ነበር። ከአመት በፊት ሆስፒታል በልብ ድካም ችግር ገብቶ ለጥቂት ተርፎ የነበረ ቢሆንም አሁንም ይህ ልብ ህመም አገርሽቶበት ግንቦት 11 2014 ዓመተ ምህረት ህይወቱ ሊያልፍ ችሏል። ዶክሌ ሲሞት ሀገሬ ቀበሩኝ በማለቱ ሬሳውን ለመሸኘት በአሁን ሰዓት በጎፈንድሚ ትብብር የተጀመረ ሲሆን አቅሙ ያላቸው ኢትዮጵያውያን ይህንን ድጋፍ እንድትቀላቀሉ በአክብሮት ተጠይቃችኋል። ወንደሰን ብርሃኑ ወይ ደግሞ በመድረክ ስሙ ዶክሌ የአምስት ልጆች አባት ነበረ። ለቤተሰቡ፣ ለወዳጅ፣ ለዘመዶቹ መጽናናት እንመኛለን። ነፍስ ይማር ነው የምንለው። ዶክሌን የተመለከቱ የተለያዩ ኮሜዲ ስራዎች በፌስቡክ ይገኛሉ። እሱን ለማስታወስ ያህል እንግዲህ የተለያዩ የመድረክ ስራዎቹ እንደዚሁም የኮሜዲ ስራዎቹን የሚያሳዩ ቪዲዮ ሊንኮች በዲስክሪፕሽናችን አስቀምጠናል። እሱን እንድትመለከቱ እንጋብዛለን። በድጋሚ ነፍስ ይማር። ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስላሉ። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ የኛ ቤተሰብ ሁኑ። ደግሜ በተለያዩ መረጃዎች እስከማገኛችሁ ድረስ በሰላም ቆዩን። ሀገራችን ኢትዮጵያን ሰላም ያድርግልን። ኢትዮጵያችን ለዘላለም በፍቅር በሰላም በእኩልነት ለሁላችን ትኑርልን።